ከወራት በፊት የተመረቀው ሰፊው የእውቀት ማዕድ አብርሆት ቤተ መጽሐፍት 4 ሚሊዮን መጽሐፍት ያስፈልጉታል። ይህ ቤተ መጽሐፍት ትውልድ ይማርበት ዘንድም የብዙዎችን አበርክቶ ይሻል። ለዚህ ቤተ መጽሐፍት መጽሐፍትን በማበርከት ለተሳተፉ ግለሰብና ተቋማትም ምስጋና ተቸሯቸዋል። በመርሃ ግብሩ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የህንፃው መቆም ብቻውን ትርጉም የለውምና በመስጠትና ማካፈል ትውልድን ማነጽ ይቻላል ብለዋል። እግረ መንገድ ከሌላ ቦታ ስለመጣን መልካችን ጠባቂ እንጂ የላይብረሪ ሰው አንመስልም። ነገር ግን ሰው እውቀት የሚፈልገው ሰላም ሲኖር ስለሆነ ወታደርና ላይብረሪ ምን አገናኘው እንዳትሉ፣ ሰላምና እውቀት በጣም የተሳሰሩ ጉዳዮች ስለሆኑ እውቀትን ማካፈል አትራፊ መሆኑን የምታምኑ እውቀት በመስጠት የሚባዛ እንጂ የሚቀንስ አይደለም። በማስተማር ሰው ይበልጥ ይማራል። መጽሐፍ በመስጠት በርካታ የበራላቸው የተማሩ የሚያስቡ ሰዎች ይፈጠራሉ እና ለዚህ ነው በኦፕን ሶርስ በጣም በርካታ እውቀትና መረጃ የሚገኘው። እዚያ ላይ የሚያነቡ የሚመራመሩ ሰዎች እውቀትን እያሳደጉ እያላቁ እንደሚሄዱ ካለ እምነት የተነሳ ነውና መጽሐፍ መስጠት ያለን ማካፈል እውቀትን ማካፈል የሚጎዳ አይደለም፣ ባለን ነገር ላይ በብዙ የሚያክል ነውና ሁሉም መጽሐፍ ያለው እውቀት ያለው ሀሳብ ያለው ሰው በነጻነትና ሌሎች እንዲተርፍላቸው አድርጎ በመስጠት ይህንን የሚያምር ስፍራ እውቀት የሚገበይበት እንድናደርግ አደራ ማለት እፈልጋለሁ። ቤተልሔም ሰለሞን የተባለችና በእንግሊዝ ሀገር የፒኤችዲ ትምህርቷን በመከታተል ላይ የምትገኘው ወጣት ለቤተ መጽሐፍቱ 5200 መጽሐፍትን አበርክታለች። እርሷን ጨምሮም ሌሎች ግለሰቦችና ተቋማት በዛሬው ዕለት ብቻ 7388 መጽሐፍትን ለግሰዋል። ተማሪዎች ሳይቀሩ በሺ የሚቆጠር መጽሐፍ ማስረከብ መቻላቸው ለብዙዎቻችን ትምህርት የሚሆን ነው። በመስጠት በማካፈል ትውልድን መስራት ትውልድን ማነጽ እንደሚቻል ጥሩ አመላካች ተግባር ነው። ጠቅላይ ሚኒስትሩ ለአንድ ወር በሚቆይና በጠቅላይ ሚኒስትር ጽህፈት ቤት በተቋቋመው ኮሚቴ የመጽሐፍት ማሰባሰብ መርሃ ግብር መጀመሩንም አስታውቀዋል። በእኛ ቢሮ ስር ኮሚቴ ተቋቁሟል። ለሚቀጥሉት አንድ ወራት በርከት ያሉ መጽሐፍቶች በዓለም አቀፍ ደረጃ አሰባስበን ለአብርሆት ቤተ መጽሐፍት ለማስረከብ ስራ ተጀምሯል። በውጭ ያሉ ወንድምና እህቶች እንዲሁም በሀገር ውስጥ ያሉ መጽሐፍ ያላቸው ሰብሰብ አድርገው ለዚህ ቤተ መጽሐፍት ማስረከብ የሚፈልጉ ሰዎች ካሉ በተቋቋመው ኮሚቴ አማካኝነት ማስረከብ ይችላሉ። ይሄ ቤተ መጽሐፍት ግንባታው በጣም ነው የሚያምረው፣ ግን ግንባታው ብቻውን በቂ አይደለም፣ መጽሐፍት ይፈልጋል። መጽሐፍት ልናሟላ የሚገባን ደግሞ ሁላችን ተባብረን ነው። ይሄ ሲሞላ ደግሞ ሌላ እንሰራለን። የአምስት ሚሊዮን ብር ግምት ያላቸውን መጽሐፍት በራሷ ውጪ ለቤተ መጽሐፍቱ ያበረከተችው ወጣት ቤተልሔም እኔም ለሀገሬ የበኩሌ ልወጣ ብላ በማሰብ የሰራችው ተግባር መሆኑን ትናገራለች። ለሀገሬ ምን ማድረግ እችላለሁ፣ ምን ሪሶርስ አለኝ፣ አቅሜ የቱ ጋር ነው የሚለውን ነገር ሳስብ መጽሐፍ የሚለውን ሀሳብ ያኔ ነው እንትን ያለው እና እኔም ተማሪም ብሆን ይህን ማድረግ እችላለሁ እና ምን አደረግኩ? ያው እዛ ያሉትን በለንደን ዙሪያ ያሉትን ላይብረሪዎች ኮንታክት አደረግኩኝ። ማውቃቸውም ሰዎች የተለያዩ ኢንስቲቱሽኖችን ኮንታክት አድርጌ በአንድ ወር ተኩል ሶስት ሁለት ወር ውስጥ እንደተባለው 5200 መጽሐፍ በላይ ማሰባሰብ ችያለው። የአብርሆት ቤተ መጽሐፍት የአሁኑን ጨምሮ ባለፉት 3 ወራት ብቻ 12000 መጽሐፍት የተበረከቱለት ሲሆን አስተዋጽኦ ላበረከቱ ግለሰብና ተቋማትም በጠቅላይ ሚኒስትሩ የምስክር ወረቀት ተበርክቶላቸዋል።